كتكسكسة أمست ورات اللي دفن تكيد كانت يكاروت يهاجر مكلاك يا سراويت النا يفانو تاتاكيوش كنفسو كفس كدرونج أمر تكم لاي بوالة بت أورنت إجيكي كفا سواي مبتوش تساتوش إن دتفتسمو منغستاوي يا إيتوبيا سواي مبتوش كوميشن إسامكونج أمرو يتبابروت منغستا درجت ياوت واتشو ريبورت ماينتشو بزيت أورنت بكللو يميجنيو هوسبيتالوش النا تينا تابيوش لاي كفتنيا يهونا يمداني تترات بمكساتو بركاتا تاكاميوش النا همومان لكفا شجر يتقالت ومهونون عشام كسفرا يغني تشوت كومو تشاملا كتالو عشام يانغا غرشاچو بامارا كلل مسرا غوجام زون يدبرا ماركوس اتقالاي هوسبيتال سراس كياج اندو عالم غرمو الله بالو تيصتتا شجر مكنيات منغدوش بمزغاتاچو مدانيتوچنا ليلوش لاكمنا غبات يميولو قساقوسوچ ييغبو ايدلم بزيهم شجر لاي ودقنا ليلالو مدانيت لاي كو شجروچ allu بتلي ياون دمو منغدو كمزغاتو غا تيايزو غير الله مالت በተለይ የክሮኒክ ታካሚዎች እና ሌሎችም ወሳኝ መድኃኒቶች እየመጡልን አይደለም የላብራቶሪ ሬጀንቶች እየገቡልን አይደለም የገዛናቸው መድኃኒቶች እንኳን ከአንድ ሳምንት በላይ ይሄው መድኃኒቱን ማምጣት አልችል ብለን ባህር ዳር ነው የተቀመጠው ስራስካጁ አክለውም በዚሁ የጸጥታ ችግር ምክንያት መድኃኒት ባለመቅረቡ የእናቶች ህጻናትና ጽኑ ህመምተኞች በሆስፒታሉ ተኝተው የሚታከሙ ህሙማን ለከፍተኛ ችግር ተጋልጠዋል ይላሉ አዎ መድኃኒት እየቀረበ አይደለም የገዛነው መድኃኒትም እየመጣ አይደለም ያው መንገዶች ሲቆ ተዘጉ ሳምንቱ ነውቸዋል የገዛነው መድኃኒት ባህር ዳር ያው ሳምንቱ ነው ስለዚህ በተለይ የክሮኒክ ታካሚ ህፃናት የጨቅላ ህፃናት እናቶች እናተኝተው የሚታከሙ ታካሚዎቻችን በጣም አደጋ ላይ ናቸው በክልሉ በተፈጠረው የጸጥታ ችግር ምክንያት በርካታ ተቋማት መውደማቸውን አሻም ያነጋገረቻቸው የምስራቅ ጎጃም ዞን የጤና መምሪያ ምክትል ኃላፊ የሽዋስ አንዱ ዓለም ገልጸዋል በርካታ የጤና ጣቢያዎች ወድመዋል የሚሉት ምክትል ኃላፊው በዚህም 48 ጤና ኬላዎች መውደማቸውን ከ24 በላይ አገልግሎት የሚሰጡ አምቡላንሶችና ከ12 በላይ ተሽከርካሪዎች መዘረፋቸውንም ተናግረዋል ይሁንና በየትኛው አካል እንደተዘረፉ ከመግለጽም ተቆጥበዋል በተፈጠረው ግጭት ምክንያት በጸጥታ ችግር መደፍረስ ምክንያት ብዙ ተቋማት ነው የወደሙብን ወደ 48 ጤና ኬላዎች ወድመዋል ከ24 በላይ አምቡላንሶች ተዘርፈዋል ተወስደዋል ወደ 12 በላይ የወረዳ ትራንስፎርሜሽን መኪኖችም ተዘርፈዋል በዞኑ የሚገኘውና ለአጠቃላይ ወረዳዎች መድኃኒት የሚያከፋፍለው መጋዘን ሙሉ በሙሉ በመውደሙ ምክንያት ከፍተኛ የመድኃኒት እጥረት አጋጥሟልን ብለዋል አጠቃላይ የዞኑ ስቶር መድኃኒት ቤት ሙሉ በሙሉ ለወረዳዎች መናከፋፍለ የነበረበት ስቶር ቶታሊ ሙሉ በሙሉ ወድሟልና በርካታ ወድመት ነው የደረሰው በዞኑ ማለት ነውና የጤና ሥራው ላይ በጣም ከባድ ተጽዕኖ ደርሶብናል በተለይ እነዚህ የስኳር በሽተኞች የግፊት በሽተኞች ክሮኒክልነስ ያለባቸው በሽተኞች መድኃኒት አጥተው እየተንገላቱ እየተሰቃዩ ያለበት ሂደት ነው ያለውና የዞኑ የጤና መምሪያ ምክትል ኃላፊ በወደሙ የጤና ተቋማትና አገልግሎት መስጫ ቁሳቁሶች ምክንያት በዞኑ ያለው አገልግሎት ከፍተኛ መስተጓጎል ስለገጠመው የሚመለከታቸው አካላት ተገቢውን ድጋፍ እንዲያደርጉላቸው ጥሪ አቅርበዋል። አሻም የኢትዮጵያ መድኃኒት አቅርቦት ድርጅት ኃላፊን በስልክ ለማነጋገር ያደረገችው ጥረት ለጊዜው አልተሳካም። ምላሽ ባገኘችበት አፍታ የምታስተናግድም ይሆናል።